ሰላም። በሶስተኛነት የምናገኘው ራዘር ቱል ወይንም በሾርት ከት ኪው ኪቦርድ ላይ ሲ ነው። ይሄ ቱል እንግዲህ ከዚህ በፊት ለማናገር እንደሞከርኩት ያው አላማው መቆራረጥ ነው። ቪዲዮዎችን ለመቆራረጥ ይጠቅመናል ማለት ነው። የፈለግንበት ቦታ ላይ የቪዲዮ የፈለግንበት ቦታ ላይ ወይንም መቆረጥ አለበት የምንልበት ቦታ ላይ ይሄድን ክሊክ በመናደርግ ጊዜ ቪዲዮዎችን ይቆራረጥልናል ማለት ነው። እዚህ ቱል ላይ አንድ አሪፍ ነገር ሺፍትን በመጫን ክሊክ በመናደርግ ጊዜ እንደምታዩት ከላይ እስከታች በአንድ ጊዜ ይቆርጥልናል። አንድ ቪዲዮ ብቻ ሳይሆን በአንድ ጊዜ መቁረጥ የምንችለው ሺፍትን በመንጫን ጊዜ ከታይም ላይኑ ላይ ከላይ ጀምሮ እስከታች ያሉትን ቪዲዮዎች በአንድ ጊዜ መቁረጥ ይችላልናል ማለት ነው። በአምስተኛነት የምናገኘው ቱል ስሊፕ ቱል ወይንም በሾርት ከት ኪው ዋይ ነው። ይሄ ቱል ታይም ላይ ያሉትን ቪዲዮዎች ሳንነካ መጀመሪያና መጨረሻቸውን መለወጥ ማለት ነው። ምናልባት እንግዲህ ቪዲዮ መግቢያ ላይ ችግር ሊኖርበት ይችላል ወይንም ቪዲዮ መጨረሻ አካባቢ ላይ ችግር ሊኖርበት ይችላል። ስለዚህ ምንድን ነው የዚህ ቱል ጥቅሙ? የሌሎቹን ቪዲዮ ሌንግዝ ወይንም ርዝመታቸውን ሳንነካ የአንዱን ቪዲዮ ብቻ መጀመሪያና መጨረሻውን ማርዘም ወይንም ማሳጠር ማለት ነው። ለምሳሌ ቪዲዮን እዚህ ጋር ያለው መጨረሻና እዚህ ጋር ያለው መጀመሪያ ምናልባት ችግር ያለበት ከሆነ እንደምታዩት ቪዲዮን መግቢያውና መጨረሻውን እያሳየኝ ነው። ምን ማለት ነው? የሌሎቹን ቪዲዮዎች ሳንነካ ያንን ቪዲዮ ማንሸራተት ማለት ነው። መነሻውን የምናሳጥረው ከሆነ መጨረሻው ይረዝማል፣ ወይንም መጨረሻውን የምናሳጥረው ከሆነ መጀመሪያው ይረዝማል ማለት ነው። በዚህ ቱል ስር የምናገኘው ሁለተኛው ቱል ዩ ወይንም ስላይድ ቱል የምንለው ነው። ስላይድ ቱል የሚጠቅመን እንግዲህ ታይም ላይናችን ላይ ቪዲዮን ከአንድ ቦታ ወደ አንድ ቦታ ማንሸራተት ወይንም ማንቀሳቀስ ነው። ይሄ ምን ለምንድን ነው የሚጠቅመን? ምናልባት የቪዲዮ ቅደም ተከተል በመነሳሳት ጊዜ ወይንም ኦርደር በምናደርግ ጊዜ አሴምብሊ ላይ በጣም ረዥም ታይም ላይን ወይም ትልቅ ታይም ላይን ላይ ወይም ትልቅ ፕሮጀክቶችን በምንሰራ ጊዜ የአንዱ ቪዲዮ ቦታ ሊነካብን ይችላል። ስለዚህ ምንድን ነው የምናደርገው? በምናንቀሳቀሰው ጊዜ እንደምታዩት አንዱ የአንዱን ቦታ እንዲተካ ያደርግልናል። ግን የቪዲዮ ታይም ላይናችን ላይ ወይንም ታይም ላይን ላይ ያሉትን ቪዲዮዎች የአንዱን ሳይነካ ቀጥታ የአንዱን ቦታ ወደ አንዱ ቦታ ማሽከርከር ወይንም የአንዱን ቦታ ወደ አንዱ ቦታ ማሽከርከር ነው የሚሰራው ማለት ነው። በቀጣይ የምናገኘው ፔን ቱል ወይንም በሾርት ከት ኪው ፒ ነው። ይሄ ቱል ለምን ይጠቅመናል? እንግዲህ ቪዲዮዎቻችን ላይ ምስሎችም ሊሆኑ ይችላሉ፣ እዚህ ታይም ላይን ላይ ያሉ ቪዲዮዎች ላይ የራሳችንን የሆነ ግራፊካል ኤለመንት የምንሰራበት ሲሆን እንደምታዩት አሁን የራሴን የሆነ ግራፊካል ኤለመንት አሳርፍ ያለው። ስለዚህ የራሳችንን የሆነ ግራፊካል ኤለመንት ለመስራት እንደምታዩት የራሳችንን ነገር መፍጠር እንችላለን ማለት ነው። እንዲሁም የተሰራ ካለ እንደምታዩት ኤዲት ለማድረግ፣ ለማርዘም፣ ለማሳጠር እንዲሁም ቀለሙን ለመቀየር እንደምታዩት ቀለሙን ቀይ ማድረግ እችላለሁ። በተለያየ መንገድ ግራፊክሱን ኤዲት ማድረግ እችላለሁ ማለት ነው። በቀጣይ የምናገኘው ቱል እንግዲህ እንደምታዩት ሬክታንግል ቱል፣ ኤሌፕስ ቱል እና ፖሊጎን ቱል ይባላሉ። እነዚህ ቱሎች እንግዲህ ለምንድን ነው የሚጠቅሙን? ቪዲዮዎቻችን ላይ ሄደን የራሳችንን የሆነ ሼፕ እንድንሰራ ነው። እንደምታዩት እዚህ ጋር በሬክታንግል ሼፕ ሰርቻለሁ። ኤሌፕስ ቱል ደግሞ የፈለኩበት ቦታ ላይ ኤሌፕስ ቱል እሰራለሁ። ስለዚህ እነ አላማው የተለያዩ ለምሳሌ መከለል የምንፈልጋቸው የቪዲዮ ፓርቶች ወይንም ምሮች ቢኖሩ በዚህ መልኩ መከለል እንችላለን ማለት ነው። እንደምታዩት ከዚህ በፊት በተሰሩ የሊፕሶች ወይንም በሬክታንግል ሊሆን ይችላል መከለል ተችሏል ማለት ነው። ስለዚህ የእነዚህ ቱሎች ትልቁ ጥቅም እንግዲህ በራሳችን ከለር ወይንም በራሳችን በፈለግነው ማንኛውም በተለያዩ በሬክታንግል በኢሊፕስ ወይንም በፖሊጎን ቱል በመጠቀም እንግዲህ የራሳችንን ሼፖች እዚህ ጋር በመስራት ቪዲዮ ላይ መከለል የምንፈልገው ነገር ካለ መከለል እንችላለን ማለት ነው። ከዛ በመቀጠል የምናገኘው እንግዲህ ሃንድ ቱል እና ዙም ቱል ናቸው። እነዚህ ጥቅማቸው እንግዲህ እንደምታዩት ታይም ላይናችን ላይ ወደፈለግንበት ስክሮል እንድናደርግ በአጭር ጊዜ ስክሮል እንድናደርግ ነው። እንደምታዩት ኤች ነው። ኤችን በምንጫን ጊዜ ሃንድ ቱል ነው። ስለዚህ ስክሮል ባሯን ከምንጠቀም ይልቅ ሃንድ ቱል እንደፈለግ እንድንንቀሳቀስ ያደርገናል። በሱ ስር እንግዲህ ዙም ቱል ወይንም ዜድ አለ። ስለዚህ እሱን በመጠቀም ደግሞ ቪዲዮችንን እስከፈለግነው ድረስ ዙም ማድረግ እንችላለን። እንደምታዩት ዙሚን ነው እያደረግኩ ያለሁት። ሺፍትን ተጭነን ዙም በምናደርግ ጊዜ ደግሞ ዙም አውት ያደርግልናል ማለት ነው። እንደምታዩት አልትን ተጭነን ዙም ኢን ያደረግነው ዙም አውት ማድረግ እንችላለን። ዙም ኢን እያደረግኩ ነው።
አልተን ተጭኜ ክሊክ ክሊክ በማድረግ ጊዜ ዙም አውት ማድረግ እችላለሁ ማለት ነው። በመጨረሻ የምናገኘው ታይፕ ቱል ነው። ታይፕ ቱል ያው እንደምታውቁት ኦብቪስሊ ያው መጻፍ ነው። እንደምፈልገው የቪዲዮ ፓርት ለሄደን መጻፍ እንችላለን ማለት ነው። ለምሳሌ የፈለግነውን ማንኛውም ነገር ሆሪዞንታሊ መጻፍ እንችላለን። በሱ ስር ደግሞ እንደምታዩት ቨርቲካል ታይፕ ቱል አለ። ክሊክ ካደረግን በኋላ በምንጽፍ ጊዜ እንደምታዩት ቁልቁል መጻፍ ይጀምራል ማለት ነው። ቲን በምንነካ ጊዜ ሆሪዞንታሊ ይጽፍልናል። በስሩ ያለውን ቨርቲካል ታይፕ ቱል በምንጽፍ ጊዜ ደግሞ ወደ ታች ወይንም ቨርቲካል ይጽፍልናል ማለት ነው። እነዚህ ቱሎች በመጠቀም የተለያዩ የራሳችሁን ስራ መስራት ትችላላችሁ። ግን ዋናው አላማ ምንድን ነው? የተለያዩ ቪዲዮዎችን ኤዲት በማድረግ እንዲሁም ደጋግሞ ቱሎቹን በመጠቀም እንጂ ያው በማወቅ ብቻ የሚመጣው ለውጥ ስለሌለ ያው ከአዶቤ ፕሪሚየር ሶፍትዌር ጋር በደንብ ለመተዋወቅ የተለያዩ ቪዲዮዎችን መሞከር መደጋገም ኤዲት ማድረግ መደጋገም ያስፈልገናል ማለት ነው።